waste another day, eyes on my display. You say ሰላም ውድ የኢትዮ ቴክ ዊዝ ጄፒ ቤተሰቦች እንዴት ናችሁ? አዲስ ፕሮግራም ይዤላችሁ መጥቻለሁ። እናንተ የጠየቃችሁ ጥያቄ ነው እንደተለመደው በተደጋጋሚ ይሄ ጥያቄ ይመጣልኛል። ኦንላይን ገንዘብ እንዴት ነው ማግኘት የምችለው የሚለውን ነገር ዛሬ ላሳያችሁ ነው። ሁለት ኦፕሽኖች ይዤላችሁ ነው የመጣሁት። በሁለት አይነት የገንዘብ ክፍያ የተሰማሩ ድርጅቶች ናቸው። አንዱ በክሪፕቶከረንሲ ነው የሚከፍለን። ክሪፕቶከረንሲ ደግሞ ማታስተውሱ ከሆነ ከዚህ በፊት ቪዲዮ ሰርቻለሁ። ኢንትሮዳክሽን ገና ፓርት 1 ነው። ፓርት 2 የታለ ብላችሁ ያሰባችሁ ከሆነ ፓርት 2 የሚመጣው እንደተናገርኩት ኮሜንት ሴክሽን ውስጥ ጠይቁኝ። 1000 ቪው ካገኘ በኋላ ነው ፖስት ማድረገው። ሶ እሱን ግን ዘለነው ወደ ዛሬያችን ራስ በክሪፕቶከረንሲ እና እንዲሁም ደግሞ በኮንቬንሽናል በዶላር አማካኝነት እንዴት ኦንላይን ስራ ሰርተን ክፍያ መቀበል እንደምንችል ላሳያችሁ ነው። ሶ የተማጥቱ ሰው መግቢያው ላይ እንደነገርኳችሁ የዛሬ ኤፒሶድ ስለ ኦንላይን ገንዘብ ጀነሬት ማድረግ ነው። ይሄ ኮሮና ቫይረስ ወረርሽኝ ከመጣ ጀምሮ ብዙዎቻችን ኪሳችን ተጎድቷል እርግጥ ነው። በዚህ ምክንያትም እንዲሁም ደግሞ ሰው ለሴፍቲ ብሎ ከቤት ለስራ በሚለው ሐሳብ ኦንላይን ገንዘብ መስራት ይቻላል ወይ? ሚቻልም ከሆነ ደግሞ በምን አይነት መንገድ ነው ማግኘት የምንችለው የሚለውን ጥያቄ በተደጋጋሚ እዚ ላይም ቲክቶክ ላይም ኢንስታግራም ላይም የተለያዩ ቦታዎች ላይ ምን አለፋችሁ ሁሉም ሶሻል ሚዲያዎች ላይ ይሄንን ጥያቄ ተጠይቄያለሁ። ሶ ይቻላል ወይ? አው ይቻላል። Of course ሲያቀርቡ አንዳንድ ሰዎች ስለ እንደዚህ አይነት ገንዘብ ጀነሬት ማድረጊያ መንገዶች የተለያዩ ነገር እንሰማለን። So ብዙ ዌብሳይቶች ምናየው አብዛኛው ዩቲዩበሮች ሲሰሩ የሆነ አድ አይተን አዱን ካየን በኋላ የሆነ ሳንቲም ይቆጥረልናል። ከቆጠረልን በኋላ ደግሞ ያጠራቀመን የሆነ አይነት ሊሚት ላይ ሲደርስ withdraw እናደርጋለን። በርካታዎቹ withdraw limit ስትደርሱ ሌላ አተካራ ያመጡና ገንዘቡን አናገኘው ማለት ነው። So ገንዘቡን ለማግኘት የሚቻሉበት ዌብሳይቶች እንዴት ነው አይዲንቲፋይ እናደርጋቸው? Well mostly online scam detection መንገዶች አሉ። የሆኑ ድረገጾች አሉ። እነዚህን የተለያዩ ዌብሳይቶች ወይም ድረገጾችን ኢቫሉዌት አድርጎ ምን ያህል ሰው ገንዘብ አግኝቷል ምን ያህል ሰው አላገኘም የሚለውን ነገር ይናገራሉ። ነገር ግን ዛሬ እኔ የምናገራችሁ ሁለት የተለያዩ ካምፓኒዎች በደንብ ኦሬዲ ታዋቂ ናቸው እንዲሁም ደግሞ ስካም እንዳልሆኑ እናቃለን። ሶ ገንዘቡን የምታገኙበትን መንገዶች የምታጠራቀሙበት መንገዶች ሁለት ቪዲዮ ሰርቻለሁ። አንዱ ከዚህ በፊት የፔፓሉ ነው። አንዱ ደግሞ ባለፈው ጊዜ የሰራሁት እንዴት ክሬዲት ካርድ ኢትዮጵያ ውስጥ ማግኘት እንደምንችል ቪዲዮ ሰርቻለሁ። እሱ ቪዲዮ በጣም ይጠቅማችኋል ምክንያቱም ከሁለት አንዱ ካምፓኒ ዛሬ እንደነገርኳችሁ አንዱ ክሪፕቶከረንሲ ላይ ተመሰረተ ነው አንደኛው ደግሞ ኮንቬንሽናል መኒ ስለሆነ ዶላር ለመቀበል ይሄ ክሬዲት ካርድ ሊያስፈልጋችሁ ነው ማለት ነው። በዚሁ አንድ ለነግራችሁ መፈልገው የፔፓሉን ብዙ ሰው ጥያቄ እየጠየቀኝ ነው። ሰከንድ ላይን እየሰራልኝ አይደለም ብለዋል ሰው። ያ ሰከንድ ላይን አሁን ዲቴክት ተደርጎ በፔፓል ሲስተም የፔፓል ሲስተም ካሁን በኋላ ምንም አይነት የሰከንድ ላይን ስልክ ቁጥሮችን አክሴፕት እያደረገ አይደለም። ሶ ካናዳ አርጋቹ ቀይራቹ ዩኤስ ነበር ቱቶሪያሉ ላይ ከዛ በኋላ ደግሞ ቴክስት ናው የሚባል አፕሊኬሽን ፈልጋቹ እሱን በትተቀሙ መከራቹአለው። ሶ እሱን ታሳቢ አድርጉ። አሁን ወደ ዛሬ ፕሮግራማችን ኦንላይን ገንዘብ ወይንም አንዳንድ ሰው እንደሚለው ቢዝነስ so what is the difference business and online ስራ? Simple ነው። business ማለት ሌላ ጊዜ ሱቅ ተከራይተን እቃ ገዝተን እንደምንሞላው አንድ ሱቅን ያ ቢዝነሳችን ነው። ያ ፊዚካል ቢዝነስ ሲሆን ኦንላይን ነገሮችን መሸጥ እንዲሁም ደግሞ ኦንላይን የተለያዩ ሰርቪሶችን ማቅረብ ይሄ ኦንላይን ቢዝነስ ይባላል። ኦንላይን ቢዝነስ በጣም ፕሮፊታብል ነው። ብዙ ኦንላይን ቢዝነሶች ኢትዮጵያ ውስጥ ፕሮፊታብል ሆነዋል። ለምሳሌ እነ ዲሊቨር አድስን ማየት እንችላለን። ራይድ ዘይራይድ እነዚህ አፕሊኬሽኖች ሁሉ ኦንላይን ቢዝነስ ሞዴል የሚከተሉ ስራዎች ናቸው። እንደዚህ አይነት ቢዝነስ ለመስራት ግን ብዙ አይዲያ ትንሽ ኮዲንግ እንዲሁም ደግሞ ሌላ የሚረዱን
ሰዎች ያስፈልጉናል ተቀጣሪዎች ሶ ለምሳሌ አፕሊኬሽኑን ዲቨሎፕ ስናደርግ ዌብሳይቱን ዲቨሎፕ ስናደርግ ኮደሮችና ዲዛይነሮች ሊያስፈልገን ነው ሶ ዛሬ ይሄንን ፖይንት አንነካው ወደፊት ግን የምንነካው ይሆናል ምክንያቱም በጣም ፕሮፊታብል ነውና ትልቅ ከመታሰቡት በላይ ገቢ ማግኘት የምትችሉበት መንገድ ስለሆነ ሌላ ኤፒሶድ ላይ የምንነካው ይሆናል ዛሬ ይዤላችሁ የመጣሁት ግን ሁለት አማራጮች በጣም ኢዚ ቱ ዱ ናቸው እንዲሁም ደግሞ ኢዚ ቱ ሬጅስተር እና ሪሲቭ ፈንድስ ነው ባለፈው ጊዜ የሰራሁት ክሬዲት ካርድ ፕሮግራም ከአንደኛው ካምፓኒ ጋር ከዚህ በፊት ብዙ ጊዜ ክፍያ እየተቀበሉ ነው የመጀመሪያ ዛሬ የምናየው ኦንላይን ገንዘብ ማግኛ መንገድ ብዙዎቻችሁ ኦሬዲ ልታውቁት ትችላላችሁ ወይም ቢያንስ ስሙን ሰምታችሁ ሊሆን ይችላል ይህ ዌብሳይት የሚያቀርብላችሁ በጣም ኢንትረስቲንግ የሆነ የ21ኛ ክፍለ ዘመን ሲስተም ነው basically ሁላችንም የሆነ ችሎታ ይኖረናል ወይ ከዛ ችሎታ ውጪ ደግሞ እዚሁ በአካል የምንሰራው ስራ ሊኖር ይችላል አንዳንድ ሰዎች በጣም ጎበዝ ግራፊክ ዲዛይነር ናቸው ኮንታክት ያደርጉኛል የተለያዩ ግራፊክስ ዲዛይን የሚሰሩ ድሮይንግ የሚሰሩ የተለያየ እንደዚህ አይነት ክሪኤቲቭ ኢንዱስትሪ ውስጥ ያሉ ሰዎች ቲክቶክ ላይም የተለያየ ሌላ ሚዲያ ላይም እናያለን so ያንን ችሎታችን ገንዘብ ማግኘት ብንችልበት ብላችሁ አስባችሁ ሊሆን ይችላል ፋይቨር የተባለው ዌብሳይት ይሄንን ለእናንተ ያቀርባል ይሄንን ያቀርባል ስላችሁ እናንተ ባላችሁ ስኪል ልክ ካታጎሪ ይኖራል እዚህ ጋር እንደምታዩት ማለት ነው ከነዚህ ካታጎሪዎች ውስጥ እናንተ ከተመዘገባችሁ በኋላ መስራት የምትችሉት ነገሮች በጠቅላላ ሊስት አውት አድርጋችሁ የተለያዩ ስራዎችን ለመስራት ምን ያህል ቻርጅ እንደምታደርጉ እየከተታችሁ እዚህ ዌብሳይት ላይ ስራ ሲመጣ ሰው ኮንታክት ያደርጋችኋል የምፈልገው ይሄን ነው ብሎ ካስረዳችሁ በኋላ ስራውን ሰርታችሁ ገንዘብ ታገኛላችሁ ሎጎ ዲዛይን አለ ናሬሽን አለ ትራንስሌሽን ስራዎች አሉ ኦንላይን ሴልስ አለ ማርኬቲንጎች አሉ ቪዲዮ ኤዲቲንግ አለ ምን አለፋችሁ ምድር ላይ የምንዘራቸው ስራዎች በጠቅላላ አንዳንድ ከኮንስትራክሽን ወርከር ምናምን በስተቀር እንዳለ ካታጎሪዎች እዚህ ዌብሳይት ላይ ይገኛሉ ስትጀምሩ እንደ አንዳንድ ፕሮፌሽናሎች ወይም ለረጅም ጊዜ አፕሊኬሽኑ ወይ ፕላትፎርሙን ሲጠቀሙ የነበሩ ሰዎች እንደሚቀበሉት ክፍያ መቀበል ላትችሉ ትችላላችሁ ይሄ የሆነበት ምክንያት ምንድነው የእናንተ work level grade መደረግ አለበት ሶ ስትጀምሩ በlow level ልትጀምሩ ትችላላችሁ ስራችሁ እና customer satisfactionችሁ ታይቶ የምትጠይቁት ዋጋና እንዲሁም ደግሞ ለእናንተ የሚሰጥ ተርሞች አሉ professional beginner amateur ምናምን የሚሉ ካታጎሪዎች እየተቀየረ ይመጣል ሶ ስራውን ስትሰሩ በደንብ ትኩረት ሰጣችሁ እዚ ግራፊክ ዲዛይን ለምትሰሩት ደግሞ ቬክተር ዳውንሎድ አድርጋችሁ ምናምን እንደ ሌላ ዚዩ ኢትዮጵያ ውስጥ እንደምናረጋው አይሆንም ቼክ ያረጉታል ዲዛይኑ ኮፒ እንዳልተደረገ ችግር ውስጥ ልትገቡን ትችላላችሁ አኒሜሽን መስራት የሚችሉ ብዙ ሰዎች አሉ ኢትዮጵያ ውስጥ አኒሜሽን አንዱ ካታጎሪ ነው አኒሜሽን እየሰራችሁ ገንዘብ ማግኘት ትችላላችሁ ማለት ነው ይሄ ዌብሳይት ላይ so አሁን ፋይቨርን አይተናል ፋይቨር ላይ በርካታ የተለያዩ የስራ ፊልዶች አሉ በዛ ፊልዶች አማካኝነት እናንተ ስራ እየሰራችሁ ኦንላይን ወርክ ማለት ነው ክፍያ መቀበል ትችላላችሁ ማለት ነው ሶ ፔዮኒየር አካውንታችሁን አዘጋጁ ሄዳችሁ ሳይን አፕ አድርጉ ክሪፕቶከረንሲ በጣም ቦርደርለስ የሆነ እንዲሁም ደግሞ በጣም ወደፊት ትልቅ ፖቴንሻል ያለው ገንዘብ ሲሆን እኔ በጣም ነው የምወደው ክሪፕቶከረንሲ ስለ ክሪፕቶከረንሲ ኢንትሮዳክሽን ቪዲዮን ካላያችሁ እዚህ ጋር ካርዱ ላይ አስቀምጥላችኋለሁ ወደዛ ከመግባታችሁ በፊት ደግሞ ለዚህ ቻናል አዲስ ከሆናችሁ Subscribe ባትኑን በመጫን እንዲሁም ደግሞ ደወል ምልክቱን በመንካት ከቤተሰባችን ጋር ተቀላቀሉ ከዚህ በኋላ ቪዲዮ በሰራው ቁጥር አፕሎድ ልክ እንዳደረኩት ከመጀመሪያዎቹ መካከል ለእናንተ ያሳውቃል ማለት ነው YouTube so ዛሬ ሁለተኛ ገንዘብ ማግኛ መንገድ ይዤላችሁ የመጣሁት simple እና easy የሆነ platform ነው በጣም ወድጃለሁ በጣም ከሁሉም ነገር በላይ ደግሞ የወደድኩት በcryptocurrency ነው የሚከፍሉ cryptocurrency አለን ማለት ማንኛውም ሰው ባንክ አካውንት ያስፈልጋችኋል እንዲሁም ደግሞ ቬሪፊኬሽን ያስፈልጋችኋል ሶሻል ሴኩሪቲ ነምበር ብላ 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 ሳይያስፈልገን በጣም በቀላሉ ኦንላይን መጠቀም የምንችል ካረንሲ አለን ማለት ነው ከዛ ባሻገር ደግሞ ክሪፕቶካረንሲ ከጊዜ ወደ ጊዜ በመቀመጥ ብቻ ቫልዩ አፕሪሺየት ስለሚያድርግ ጥሩ ኢንቨስትመንት ነው ብሎ ብዙ ዩቲዩበሮች ከኢንተርናሽናል መድረክ ስለ ክሪፕቶካረንሲ እያወሩ ነው በአሁን ሰዓት ዛሬ ይዤላችሁ የመጣሁት ሁለተኛ ኦንላይን ማኒ ሜኪንግ ሜቶድ Pico Workers ይባላል Pico Workers እንግዲህ እንደምታዩት ዌብሳይቱ በጣም ሲምፕል ነው በጣም ክሊን ነው ሁለት የተለያየ አይነት ሰዎችን ታርጌት ነው የሚያደርገው አንደኛው ፍሪላንሰሮችን ነው ሁለተኛው ደግሞ ቢዝነስ ኦነሮችን ነው ሶ
ቢዝነስ ኦነር ከሆናችሁና ድርጅታችሁን ወይም አፕሊኬሽናችሁን ማስተዋወቅ እንዲሁም ደግሞ ቴስት ማድረግ መስፈልጉ ከሆነ ይሄ ይጠቅማችኋል። ነገር ግን ለእንደ አብዛኞቻችሁ ገንዘብ ፈልጋችሁ ከሆነ የመጣችሁት እዚህ ጋር ገንዘብ ለማግኘት መንገዶች አሉት። ገንዘብ ማግኛ መንገዶቹ ምንድናቸው? So very easy. አፕሊኬሽኖች አሉ ሊስት ላይ። እነዛን አፕሊኬሽኖች እናንተ ቴስት ያደረጋችሁ እንደ ቢታ ቴስተር ማለት ነው ያገኛችሁትን ፊድባክ ለዴቨሎፐሩ ስትሰጡ ከፍያ ይፈጸማሉ ማለት ነው። ሌላ መንገዱ ምንድነው? ቪዲዮዎችን እየሰራችሁ ለተለያየ ፕሮዳክት ማስተዋወቅ እንዲሁም ደግሞ አርቲክሎችን በመጻፍ ካሽ ጀነሬት ማድረግ ትችላላችሁ። እስቲ ስለ ፒጎ ወርከርስ ዌብሳይቱን ትንሽኒ ሳይን አፕም እንዴት እንደሆነ እስቲ ሳይን አፕን በለውና አዲስ አካውንት እንፍጠር። ስም ይጠይቃል for internal verification real name ይላል። so ሁለቱም የስማችን first letter capital ማድረግ እንዳትረሱ። email address nickname እሺ password country agree እናደርጋለን። ከዛ በኋላ set up ወይም sign up። so አሁን አካውንታችን ፈጥረናል almost there ይላል። confirm your email ይላል። እሱን confirm አድርገን እንመለስ። verify አድርገናል። እዚህ ጋር ብዙ የሚያስመርጡ ነገሮች አሉ። so category sign up computer programming google answers promotion voting so ለእናንተ የሚሆን job category select ታደርጋላችሁ። okay አንድ ነው መምረጥ የምትችሉት unfortunately so video marketing እንነስራው እስቲ። so እንደምታዩት እዚህ ጋር average rateዎቹ ምን እንደሆኑ ያሳያችኋል የጆቦቹ። okay ይሄ actually search ነው። so የምትፈልጉትን ስራዎችን መስራት ትችላላችሁ ማለት ነው። facebook ላይ እንዲሁም ደግሞ ሌላ የተለያዩ ዌብሳይቶች ላይ ስራዎችን ያቀርብላችኋል። per job የምታገኙት እነዚህን እዚህ ጋር የምታዩት ሳንቲም ነው። so በጣም ቀላል ነው። overtime በጣም ብዙ ገንዘብ ማግኘት ትችላላችሁ። so easy ነው ለእናንተ ይመስለኛል። pico workers ይሄን ይመስላል። pico workers እንግዲህ ይሄንን ይመስላል። የዛሬ ፕሮግራማችን በዚያ ከተማ ለቤተሰቡ አዲስ ከሆናችሁ subscribe button on እንዳትረሱ። ይሄ ቪዲዮ ደግሞ በሆነ መንገድ ከረዳችሁ ላይኩን በትጫኑ youtube algorithm በቦክስ እንድለው ስለሚረዳኝ እሷን ነገር ማድረግ እንዳትረሱ። እስከሚቀጥለው መገናኛ ጊዜያችን ሰላም አይለያችሁ።